ሰላም እንዴት ናችሁ? እንኳን ወደ አዶቤ አካዳሚ በሰላም መጣችሁ። እንግዲህ እስከ ዛሬ ብዙ የሎጎ ዲዛይኖችን ሰርተናል በአዶቤ ኢሉስትሬተር ሶፍትዌር በመጠቀም ማለት ነው። ዛሬ ደግሞ እንግዲህ ኮሬል ድሮ ሶፍትዌርን አስተዋውቃችኋለሁ ማለት ነው። እንግዲህ ኢንተርፌሱ ይሄንን ይመስላል። በጣም ብዙ ማሽኖች በዚህ ነው እንግዲህ የሚሰሩት። ከታውት ማሽን የተለያየ የሚቆረጠው በዚህ ነው ማለት ነው የሚታዘዘው። እንደገና ደግሞ ስታምፕ ሲሰራ ማህተም በዚህ መስራት በጣም ቀላል ነው። እንግዲህ ብዙ ጊዜ በዚህ ነው የሚሰራው ማለት ነው። ስታምፖች ማሽኖች በዚህ ነው የሚሰሩት። በጣም ቀላል ነው። በጣም ሲምፕል የሆነ ሶፍትዌር ነው ማለት ነው። እንደገና ደግሞ ማንኛውንም አይነት የሳይዝ ችግር የለበትም። እዚህ ውስጥ እንደምታዩት ገብታችሁ የፈለጋችሁትን አይነት ሼፕ አለ ማለት ነው። ሁሉም አይነት ሳይዞች አሉት። በጣም አድቫንስ ነው ማለት ነው ከሌሎቹ። ኮሬል ድሮ በጣም ይሄን ይመስላል ኢንተርፌሱ። እንግዲህ ይሄ ፖርትሬት ነው የተከፈተው። ከፈልጋችሁ እዚህ ጋር ላንድስኬፕ ነች። እንደዚህ ክሊክ ስታደርጉት ላንድስኬፕ ይሆንላችኋል ማለት ነው። እዚህ ጋር ቀለሞች እንደምታዩት እዚህ ጋር ነው ያሉት። እቺኛዋ ስትሮክ ነች። ይሄኛው ስትሮክ ለማድረግ ራይት ክሊክ ነው የምታደርጉት። ልዩነቱ ከሌላው ሶፍትዌር የሚለየው ቀለሙ በአንድ ነው ያለው። ራይት ክሊክ ስታደርጉ ስትሮክ ነው ማለት ነው የሚመረጠው። እንደገና ደግሞ ቴክስት ስትጽፉ እዚህ ጋር ኤ ነች። ሌላው ሶፍትዌር ላይ ቲ ነው። አንዳንድ ልዩነቶች አሉት ግን በጣም ቀላል ነው ስታውቁት ማለት ነው። ዳይሬክት ሰሌክሽን ቱል ይሄን ይመስላል። እንግዲህ የሆነች ሎጎ እየሰራው አሳያችኋለሁ ማለት ነው አጠቃቀሙን። ለምሳሌ የድሮ ፔፕሲ ሎጎ እንደምታውቁት ሁለት ከርቭ እና መሀል ላይ የሆነች ዚግዛግ ነገር አለው። እሷን እየሰራን እና ስለዚህ ሎጎን ለመስራት ሰርክል መጠቀም አለብን። እዚች ጋር ሰርክል ቱልች ነች። እዚች ጋር እንደ ክሊክ ታደርጉና ኮንትሮልን ይዛችሁ እንደዚህ ድራግ ማድረግ ማለት ነው። እንደዚህ ድራግ ታደርጉታላችሁ። ከዛ በግማሽ መቆረጥ አለበት። እሱን ለማድረግ ደግሞ አንድ ሬክታንግል እዚህ ጋር እንደዚህ ታሰምራላችሁ ማለት ነው። ላዩ ላይ ትደርቡበታላችሁ። እንደዚህ ቀለም ከሰጣችሁት በኋላ አስጠግታችሁ እዚህ ጋር ማስቀመጥ ነው። ከዛ በኋላ መቁረጥ ነው ማለት ነው። ለመቁረጥ ሁለቱ ሰሌክት መደረግ አለበት። ሁለቱን ሰሌክት ለማድረግ አልትን ነው የምትይዙት ማለት ነው። አልት ይዛችሁ ድራግ ታረጋላችሁ። እንደዚህ አድርጋችሁ ድራግ ታረጋላችሁ። ከዛ ሰሌክት ያደርገዋል ማለት ነው። በሌላው ሶፍትዌር ሲምፕሊ ድራግ ነበር የምታደርጉት። ኮሬል ላይ ግን አልት ይዛችሁ ነው ሰሌክት የምታደርጉት። ከዛ እንደምታዩት እዚህ ጋር መቁረጫዎች አሉ። ይሄ ማጣበቂያ ነው። እኛ ፍሮንቱን መቁረጥ ነው የምንፈልገው። ስለዚህ በፍሮንቱ ቅርጽ የታችኛውን መቁረጥ ስለሆነ የምንፈልገው ባክ ማይነስ ፍሮንት በሚለው አንድ ክሊክ ስታደርጉት እንደዚህ ይቆርጥላችኋል ማለት ነው። ከዚህ በኋላ ምንድነው የምታደርጉት? ዳይሬክት ሰሌክሽን ቱል እቺ ፖይንት መምረጫ ነች። እዚህኛዋ ሁለተኛዋ ቱል ማለት ነው። እሷን ትገቡና አንዴ ክሊክ ካደረጋችሁ በኋላ አንድ ፖይንት እዚህ ጋር ክሊክ ታደርጋላችሁ ማለት ነው። አንድ ፖይንት እንደዚህ ክሊክ ካደረጋችሁ በኋላ እዚህ ጋር ትመጡና ከላይ ኮንቨርት ቱ ከርቭ ይላል። እሷን ክሊክ ስታደርጉት ሁለት ቀስቶች እንደምታዩት በዚህኛውና በዚህ በኩል ፖይንቶቹ ላይ ቀስት ያመጣላችኋል። ከዛ ይሄኛውን ቀስት የፔፕሲ ሎጎ ስለሆነ የምንሰራው ይሄኛውን ቀስት እንደዚህ ወደ ውስጥ ታስገቡታላችሁ ማለት ነው። ይሄኛውን ደግሞ ወደ ውጭ እንደዚህ ወጣ ታደርጉታላችሁ። ከዛ በኋላ ከርቡን ሰራ ነው ማለት ነው። ቀለም እዚህ ጋር ገብታችሁ መቀየር ትችላላችሁ። እንደዚህ ቀለም ትሰጡታላችሁ ማለት ነው። ስትሮክ ለማጥፋት እዚህ ጋር መጣችሁ ራይት ክሊክ ማድረግ ነው። እንደዚህ ስታደርጉት ይጠፋል እንደምታዩት። ከዛ በኋላ እቺን አንዷን ከሰራን በኋላ ኮፒ ማድረግ ነው። ኮፒ ለማድረግ ኮንትሮል ዲ ነው የምትጠቀሙት። ሌላው ላይ አልት ይዛችሁ ድራግ ነበር። እዚህኛው ላይ ኮንትሮል ዲ ነው አንዴ የምታደርጉት ማለት ነው። እንደዚህ ኮፒ ያደርጋል። ከዛ አምጥታችሁ ከስር ማስቀመጥ ነው። ከዛኔ ምን መደረግ አለበት? መገልበጥ አለበት። ይሄኛው ሚረር ሆሪዞንታል ያደርገዋል። ይሄኛው ደግሞ እንደምታዩት ቨርቲካሊ ይገለብጠዋል ማለት ነው። ከዛ ቀለሙን ቀይ ታደርጉታላችሁ ማለት ነው። በቀላሉ የፔፕሲ ሎጎ እንግዲህ ሎጎ ታስታውሱታላችሁ። አብዛኞቻችሁ ሰራ ነው የፔፕሲ ሎጎ ሲምፕሊ ሰራ ነው ማለት ነው። ስለዚህ ኮሬል በጣም ቀላል ነው፣ ሲምፕል ነው ለመስራትም ማለት ነው። ቀጣይ ደግሞ ስታምፕ ወይም ደግሞ ማህተም አሰራር እናሳያችኋለሁ ማለት ነው።
ከዚህ በኋላ ይሄንን እንግዲህ ግሩፕ ሰሌክት አድርጋችሁ ሰሌክት ስታደርጉ አልተያያዛችሁ አድርጋችሁ ግሩፕ ታደርጉታላችሁ። ከዛ እንደዚህ ሳይዙ ማሳደግ ይቻላል ማለት ነው። እንግዲህ ይህን ይመስላል። እንደተመቻችሁ ተስፋ አደርጋለሁ። ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳይረሳ። የዛሬ ቪዲዮአችን ይህን ይመስላል። ይመቻችሁ። ቻው።